ቀድሞ ያስቸኳይ ጊዜ አዋጅ አውጥቶ የህዝቡን ደህንነትና መብት ለማስከበር ጥረት ያደርግ የነበረ ክልላዊ መንግስት አሁን በሽታው እየተስፋፋ ለሀገርም ለዓለምም ስጋት የሆነ ባለበት ሁኔታ ያስቸኳይ ጊዜውን አዋጅ ማላላት ከዚያም በዘለለ ደግሞ ምርጫ ከናውናለው ማለት እኔ የእብደት መጀመሪያ ነው ብዬ ነው ማስበው። ይሄ እብደት ነው። ብቻውን ራሱ ትግራይ ክልላዊ መንግስት ራሱ አስመራጭ ኮሚቴ ሊመርጥ ነው? ራሱ የምርጫ ቦርድን ሊያቋቁም ነው? ከማን ጋርስ ተፎካክሮና ተወዳድሮ ነው ምርጫ ሊከናወን የሚችለው? የትኛውም የክልል መዋቅር ምርጫን በተመለከተ ይሄንን ነገር ምርጫ አከናውናለሁ ብሎ መነሳቱ በራሱ ህገ መንግስቱን አከብራለሁ ብሎ ለሚያስብ አካል ተገቢም አይደለ። በተጨማሪም ደግሞ ይህ ህገ መንግስታዊ ነው ብለን ከማለፍ የዘለለ ሌላ እንደውም ለንግግርም የሚያበቃ ነገር ያለ አይመስለኝም። ራሳቸው ባዘጋጁት ህገ መንግስት ራሳቸው ባጸደቁት እድሜ ልካቸውን በሚያወሩት የህገ መንግስት የበላይነት ይከበር ለህገ መንግስቱ መስዋዕትነት ከፍለናል የሚለው አካል ይህንን ህገ መንግስት የማክበር ግዴታ አለበት። እሳቸው እንደውም በዚህ አጋጣሚ ጥያቄን ጠይቃቸው ህገ መንግስቱ ከመጅ ጀምሮ ነበር ሲጣሲ ነበር ይህንን መጀመሪያ ይመልሱ። ከዛ እሳቸው ይህ ህገ መንግስት ሲጣስ ለምሳሌ በዚህ በቅርብ ጊዜ በዚህ 2-3 ቀን ጊዜ ውስጥ ነው ስልጣናቸውን ይለቀቁት። በዚህ ጊዜ ውስጥ ደግሞ እሳቸው የነበረባቸውን ኃላፊነት ህገ መንግስቱ እንዳይጣስ ምን አድርገዋል? ምክንያቱም በሀገሪቱ ውስጥ ከፍተኛውን የሆነ የስልጣን እርከን ላይ የነበሩ ሰው ናቸው እሳቸው። እሳቸው ምን ሲሰሩ ነበር? የማንን ጎፈሬ ሲያበጥሩ ነበር? በዚህ ጊዜ ውስጥ በየቦታው ላይ ህፃናት ሲደፈሩ፣ እናቶች ክብራቸው ሲዋረድ፣ ይሄ ሁሉ ሰብአዊ መብት ጥሰት አይደለም ወይ? የዚህን ጊዜ ምን አይነት አቋም ያዙ? እሺ እጅግ በጣም አመሰግናለሁ። ስሜ መምህር ጠበቃና ህግ አማካሪ አያሌው ቢታን ይባላል። ዛሬ ተገናኘ ነው የትግራይ ክልል ምክር ቤት በክልሉ ምርጫ እንዲደረግ መወሰኑን የክልሉ ኮሙኒኬሽን ጉዳዮች ቢሮ ይፋ አድርጓልና ይህ ምን ያህል ተቀባይነት አለው? አንድ ክልል እንግዲህ ከህገ መንግስቱ ወይም ደግሞ ከፌደራል መንግስቱ ውሳኔ ውጪ ሆኖ ምርጫ ቢያከናውን በህግ አጥያይ እንዴት ነው? እሺ አመሰግናለሁ። እንግዲህ በዚህ ጉዳይ ላይ መጀመሪያ ማየት ያለብን መሰረታዊ ወይም አንኳር ናቸው ልጅ የማስባቸው ነጥቦች አሉ። በአንኛነት የመንግስት አወቃቀር ምን ይመስላል? በመንግስት አወቃቀር ላይ እንደ ሀገር እንደ ኢትዮጵያ ምን አይነት የመንግስት አወቃቀር ነው ያለነው የሚለውን አይቶና ፈትሾ ማለሽ ተገቢ ነው ይያምናለሁ። የመጀመሪያው እንደ ሀገር ደረጃ አወቃቀራችን የፓርላሜንታሪ ሲስተም ቢሆንም በዚያ ላይ የፌዴሬሽን የፌደራል ሲስተም አወቃቀር ነው። ፌደራል ላይ ደግሞ በሁለት አይነት መንግስታዊ አካላት ናቸው ያሉት፣ የፌደራል መንግስትና የክልል መንግስት አወቃቀር ነው ያለው። በዚህ ላይ እንግዲህ የፌደራል መንግስት በግልጽ በህገ መንግስቱ ላይ እንግዲህ ሁላችንም የምናምነው እቺን ሀገር እንደ ሀገር የሶሻል ኮንትራክት ወይም ማህበረሰባዊ ውል ነው ብለን የምናስበው ያው ለዚህ ህገ መንግስት ምንጭነን ህገ መንግስቱን ያረቀቀው እኛ ነን፣ እቺን ሀገር ሰላምና ደህንነቷ እንዲጠበቅ ያደረግነው እኛ ነን ብለው የሚያስቡት አሁን የትግራይ ክልላዊ መንግስት አመራሮች ወይም ህወሓት የሚባለው አካል ነው። ስለዚህ ያንን ካወጣ ደግሞ ህገ መንግስቱን አርቅቅ ያለው ካለ ህገ መንግስቱን ደግሞ መከበር አለበት የሚል ሐሳብን ተይዞ ነው እየተከደ ያለው። ስለዚህ ህገ መንግስቱ ላይ የፌደራል መንግስት የራሱ የሆነ ኃላፊነትና ግዴታዎች አሉበት፣ የክልልም መንግስት የራሱ የሆነ ኃላፊነትና ግዴታዎች አሉበት። ስለዚህ ከዚህ ነጥብ አንጻር አሁን ከተነሳው ነጥብ አንጻር የፌደራል የክልል መንግስት ምንድናቸው ስልጣኖቹ የሚለውን መመልከቱ ይተሻለ ይመስለኛል። በአንቀጽ 52 ላይ የክልል ስልጣንና ተግባርን ለመወሰን በተቀመጠው ዝርዝር ሐሳብ ላይ በህገ መንግስቱ ለፌደራሉ መንግስት በተለይ ወይም ለፌደራሉና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል ነው የሚለው። ስለዚህ ይሄ ማለት ምንድነው? የፌደራል መንግስት ለራሱ የተሰጠው ስልጣን አለ፣ በጋራ ደግሞ ክልልና ፌደራሎች ደግሞ በጋራ የሚያስተዳድሩ ስልጣን አለ፣ የስልጣን ወሰን አለ። ከታክስ አስተዳደር ጋርና የመሳሰሉ ነገሮች የጋራ ወሰን የስልጣን ወሰን አላቸው። ስለዚህ ይሄ ማለት ምንድነው?
ከነዚህ ውጪ ነው የክልል መንግስት ስልጣን ያለው ከተባለ አሁን ላነሳናቸው አሁን ለመወያየት ምክንያት የሆነን ጉዳይን በተመለከተ በእውነት የክልል መንግስት ስልጣን አለው ወይ የሚለውን ማየቱ መልካም ነው። ስለዚህ ምርጫና ምርጫን በተመለከተ የማን ስልጣን ነው የሚለውን ለመመልከት ስንመለከተው አንቀጽ 51 ላይ የፌደራል መንግስት ስልጣንና ተግባርን ለመወሰን በወጣው ግልጽ ኃላፊነት ላይ አንቀጽ 51 ንዑስ አንቀጽ 15 ላይ በዚህ ህገ መንግስት የተረጋገጡትን የፖለቲካ መብቶች ለማስፈጸም አስፈላጊ የሆኑ የፖለቲካ ድርጅቶችን እንዲሁም ምርጫን በሚመለከት ህጎች ያወጣል ይላል። ስለዚህ አንቀጽ 51 ላይ የፌደራል መንግስት ስልጣን ምርጫንና መሰል የሆኑ ተግባራትን ለማስተዳደር ህጎችን ያወጣል፣ መመሪያዎችን ያወጣል። በዚህ አግባብ ይሄ ስልጣን የማንና የማን ነው? የፌደራል መንግስት ብቻ ነው። ይህንን እንዳያደርግ ደግሞ የሚከለክለው ምንድነው? አንቀጽ 52 የክልል መንግስት ይህን የምርጫ ስልጣን እንደሌለው የሚያመላክተው አንቀጽ 52 ላይ በህገ መንግስቱ ለፌደራል መንግስት በተለይ ወይም ለፌደራልና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል ነው። ስለዚህ ይሄ ስልጣንን ምርጫን በተመለከተ በግልጽ ለፌደራል መንግስት ለፌደራል አካል ስልጣንና ኃላፊነት ተሰጥቷል ማለት ነው። ይሄ ባለበት ሁኔታ ግን የትኛውም የክልል መዋቅር ምርጫን በተመለከተ ይሄንን ነገር ምርጫ አከናውናለሁ ብሎ መነሳቱ በራሱ ህገ መንግስቱን አከብራለሁ ብሎ ለሚያስብ አካል ተገቢም አይደለ። በተጨማሪም ደግሞ ይህ ህገ መንግስታዊ ነው ብለን ከማለፍ የዘለለ ሌላ እንደውም ለንግግርም የሚያበቃ ነገር ያለ አይመስለኝም። አሁን ያለንበትን ወቅት ስናየው የወርሃ ሰኔ መጀመሪያ ላይ ነው የምንገኘውና እንግዲህ ከሁለት ወራት ባልዘለለ ነው ይህ ነገር ይከናወናል የተባለው ማለት ነው። ምርጫ ለማከናወን ደግሞ እንግዲህ ባሉት በክልሉም ቢሆን ይከናወን ከተባለ ሌሎች ተፎካካሪዎች ለምርጫ እድሉን አግኝተው ራሳቸውን ለማስመረጥ የሚያደርጉት ጥረት ይኖራል። አብዛኛዎቹ በዚህ እንደማይስማሙ ገልጸው ነበርና ራሱ አከናውኖ ራሱ ህዋት ስልጣኑን ይቀጥላል ማለት ነው። ምንድነው ከዚህ እስከ ሌሎች ተፎካካሪዎች ጋር በተያያዘ? አዎ እንግዲህ አሁን የመጀመሪያው አመክንዮን ብቻ ሳይሆን የህግን መርህን ማብራራታል። የህግ መርህን ካወራን የፌደራል መንግስት ብቸኛ ስልጣን ምርጫና ምርጫን የተመለከተ ነገሮችን የማስተዳደር ህግም የማውጣት አሊያም የመምራት ኃላፊነት የፌደራል ነው። ከዚህ ውጪ የሚደረግ ማናቸው መንግስቃሴ ህገ ወጥ ነው ተባብለናል። ነገር ግን ወደ አመክንዮን እንምጣ። የክልላዊ መንግስት ወይም የትግራይ ክልላዊ መንግስት በአንኛነት እያነሳ ያለው ህገ መንግስቱን የፌደሬሽን ምክር ቤት የምርጫ ማራዘምን በተመለከተ መጀመሪያም ሲቃወመው ነበር። ምክንያቱም 5 አመት ምርጫ በ5 አመት ጊዜ ውስጥ መከናወን አለበት፣ ይሄ ካልሆነ ይሄ ህገ መንግስታዊ ነው የሚል አቋም ነበር የተያዘው በውስን ፖለቲካ ፓርቲዎች እና ደግሞ በፌደራል በትግራይ ክልላዊ መንግስት ወይም በህወሓት በኩል የሚነሱ የብዙ ጊዜ ጥያቄዎች ናቸው። ይሄ ህገ መንግስታዊ ነው የሚል ነው። የዚህ የምርጫ ማራዘምን ይህ ህገ መንግስታዊነት ህጉ ፈቶታል አብዛኛው የህግ ምሁራንም። ምክንያቱም በአንኛነት አንቀጽ 93 የአስቸኳይ ጊዜ አዋጅ የህዝብን ደህንነትና የሀገርን ሉዓላዊነት መብቷን የሚገዳደር ጉዳይ ባጋጠመ ጊዜ አስፈላጊ ነው ብሎ ያመነበትን ነገር በአስቸኳይ ጊዜ አዋጅ መፍትሄ መስጠት ሙሉ መብት ሰጥቶታል ህጉ። ህገ መንግስቱ ማን ያረቀቀው? እኛንን ህገ መንግስቱን ያረቀቀው ያሉት አካላት ያረቀቁት ህግ ነው እንግዲህ መልስ እየሰጣቸው ያለው ማለት ነው። ስለዚህ እዚህ ላይ ያስቸኳይ ጊዜ አዋጁ ምንድነው መሰረታዊ እሴታችን? ደህንነታችን ይበልጣል እኮ። የኔና አንቺ የወንድም እህቶቼ የእናት አባቶቼ ህይወት ነው የሚቀድመው መምጣትም ያለበት። ለምሳሌ አለ ይሄንን ነገር ያወራን ባለንበት ቅጽበት ዛሬ ላይ 15 ሰዎች ከትግራይ ክልል በኮሮና ቫይረስ ተይዘዋል። በዛሬ ቀን በወጣው የጤና ጥበቃ ሚኒስቴር ጊዜያዊ ወቅታዊ ሪፖርት ላይ ይሄን ያህል ችግር አጋጥሞናል፣ ሞትም እየተመዘገበ ነው ያለው። ይሄ ገና ችግሩ ሳይከሰት ቀድሞ ያስቸኳይ ጊዜ አዋጅ አውጥቶ የህዝቡን ደህንነትና መብት ለማስከበር ጥረት ያደርግ የነበረ ክልላዊ መንግስት አሁን በሽታው እየተስፋፋ ለሀገርም ለዓለምም ስጋት እየሆነ ባለበት ሁኔታ ያስቸኳይ ጊዜውን አዋጅ ማላላት ከዚያም በዘለለ ደግሞ ምርጫ አከናውናለሁ ማለት እኔ የእብደት መጀመሪያ ነው ብዬ ነው የማስበው። ይሄ እብደት ነው ለህዝብ የሚያስብ
ለራሱ ለወገኑ የሚጠነቀቅ የሚያስበው ግን ስልጣንን ሳይሆን የህዝብን መብትና ጥቅም ማስተበቅ ነው የመጀመሪያ ዓላማው መሆን ያለበት ብያስባለሁ። ስለዚህ የህዝብን ደህንነትና ጤና ከስጋት ለመከላከል የመጀመሪያው ነገር ቢኖር ስልጣን አይደለም መቅደም ያለበት። ስልጣን ዘግይቶ ነው የሚመጣው። እኔና አንቺ በህይወት ስንኖር ሌሎች ወገኖቻችን በህይወት መኖር ስንችል ነው ስልጣን የሚመጣው። በሞተ ማህበረሰብ ላይ ምን አይነት አግባብ ባለው ሁኔታ ነው ስልጣን ተግባራዊ ለማድረግ ምን ሞክረው? ህዝብ ያለቀ የታመመ ኢኮኖሚ የደቀቀ ባለበት ሁኔታ ላይ አይ ስልጣን ይዤ ካልሆነ በቀር ምንም ነገር የምናደርገው ተገቢ አይደለም ብሎ ሐሳብ ማንሳት እኔ እብደት ነው ከማለት እጪ ሌላ ነገር የለም። ስለዚህ እነሱስ የማድረግ መብት አላቸው ወይ ከተባለ መብት የላቸውም ነው። አደረጉት እንኳን ቢባል ወደ መክኒዮን ንምጣስቲ ወደ ምክንያታዊነት ብቻውን ራሱ ትግራይ ክልላዊ መንግስት ራሱ አስመራጭ ኮሚቴ ሊመርጥ ነው? ራሱ የምርጫ ቦርድን ሊያቋቁም ነው? ከማን ጋርስ ተፎካክሮና ተወዳድሮ ነው ምርጫ ሊከናወን የሚችለው? እነማን ናቸው ወደ ምርጫው ሰፊ ምህዳር ውስጥ ገብተው ሐሳባቸውን ለህዝቡ ሸጠው ተወዳድረው? የትኛው አካል ነው በትክክል አሁን ላይ ስልጣን ለሚያዝ ዝግጁ የሆነው? በዚህ አጋጣሚ ነገሮችን ህግ በእጄ ላይ ነው ወይንም ስልጣንና ኃላፊነት እጄ ላይ ነው ያለው ብሎ በማሰብ ብቻ የህዝቡ ለዓላማነት አደጋ ውስጥ መጣል ተገቢ ነው ይላል አስም። እንደውም ከዚህ አንጻር ብዙ ጊዜ ከህወሓት መንግስት የሚነሳ ነጥብ የህዝብ ለዓላማነት የሚል ሐሳብ ነው። እስቲ ስለ ህዝብ ለዓላማነት እናንሳ። ህገ መንግስቱ ላይ ምን ይላል የህዝብ ለዓላማነት? አንቀጽ 8 ንዑስ አንቀጽ 1 ላይ የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የኢትዮጵያ ለዓላማዊ ስልጣን ባለቤቶች ናቸው ይላል። የኢትዮጵያ ብሔሮች ብሔረሰቦች ህዝቦች የኢትዮጵያ ለዓላማዊ ስልጣን ባለቤቶች ናቸው ይላል። ስለዚህ ለዓላማነት ከድንበር ለዓላማነት ይነሳል። ከብሔር የእነነት የማንነትም ጥያቄ ከሉዓላዊነት ጋር ይያዛል ማለት ነው። ከዛም እዚያው ላይ አንቀጽ 8 ንዑስ አንቀጽ 3 ላይ ምን ይላል? ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካይነት ነው ይላል። ስለዚህ በመርጫ አምነው የመረጡት ማህበረሰብ ማለት ፓርላማ ውስጥ ያለው በፌደራል በሁሉም ክልል ላይ ተመርጦ ያለው ፌደራል ላይ ያለው የህዝብ ተወካዮች ምክር ቤት ላይ ያለው አካል ነው። ፌደሬሽን ምክር ቤትም ላይ ያለው አካል ነው። ስለዚህ የመረጧቸው ሰዎች ምን አሉ ማለት ነው? አብዛኛው ሰው ምርጫው መራዘም አለበት የሚለው ነገር ላይ በከፍተኛ ድምጽ ተሸነፈ። ስለዚህ ሐሳብ አሸነፈ። ሐሳብ ካሸነፈ ከዚህ በኋላ አምባገነንነት ተገቢ አይደለም ማለት ነው። ዲሞክራሲ ብለን የምናስበው የሐሳብ የበላይነት ነው። የግድ የኔ ሐሳብ ተግባራዊ ካልሆነ፣ እኔ ያልኩት ካልተሰማ፣ እኔ ያልኩት ነገር ብቻ ነው ትክክል ነው ማለት በራሱ የስህተት አካሄድ ነው ማለት ነው። አብዛኛው ማህበረሰብ ያላመነበትን አንድ ወገን ስላመነ ብቻ በዚህ አግባብ መሄዱ ተገቢ አይደለም ብያስባለሁ። ከዚህም በተጨማሪ እንግዲህ ህገ መንግስቱን ነው ህገ መንግስቱ አይደለም ከተባለ ህገ መንግስቱ የበላይ ነው ይያልን ነው። እዚያው ህገ መንግስታችን አንቀጽ 9 ላይ ህገ መንግስቱ የበላይ ነው ሲል በንዑስ አንቀጽ 2 ላይ ማንኛውም የመንግስት አካላትን እንዲሁም ባለስልጣኖቻቸው ህገ መንግስቱን የማስከበርና ለህገ መንግስቱ ተገዢ መሆን ኃላፊነት አለባቸው ይላል። ስለዚህ የትኛውም ባለስልጣን የክልልም ይሁን የፌደራል የመንግስት አካል ህግ አውጪው ህግ ተርጓሚው አሊያም ደግሞ ህግ አስፈጻሚው እነዚህ አካላት ብለን የመንግስታዊ አካል ናቸው ብለን የምናስባቸው ህገ መንግስቱን የማክበርና የማስከበር ግዴታ አለባቸው። ስለዚህ ህገ መንግስቱ ደግሞ ኤክስቴንሽን የመጣውን አደጋ ምክንያት በማድረግ ህዝብ የመረጠው አካል ሉዓላዊ ናቸው የተባሉት የህዝብ ስብስቦች በዚህ ሂደት ላይ ወጥ ሆነ መልኩ በተመሳሳይ ሐሳባቸው ጸደቀ። ስለዚህ ተገዢ መሆን አለብን ማለት ነው። የህገ መንግስቱ አካል ሆነ ማለት ነው ይሄ የወጣው። ስለዚህ ከዚሁ ጋር በተያያዘ በንዑስ አንቀጽ 3 ላይ አንቀጽ 9 ንዑስ አንቀጽ 3 ላይ በዚህ ህገ መንግስት ከተደነገገ ውጪ በማናቸው ማኳን የመንግስት ስልጣን መያዝ የተከለከለ ነው ይላል ማለት ነው። ስለዚህ ይሄ ማለት ህገ መንግስቱ ላይ ስልጣን ለመያዝ የሚቻለው ዲሞክራሲያዊና ነጻ በሆነ ምርጫ ተሳትፈ ባገኘው ድምጽ መሰረት ነው ነው። ይህ ከሆነ ደግሞ
ህገ መንግስቱ ላይ ስልጣን የተሰጠው አካል አግባባዊ በሆነ መልኩ ምክንያታዊ በሆነ መልኩ ነገሮች ከተስተካከሉ ከዛ ውጪ ስልጣን መያዝ አይቻልም ነው። ህገ መንግስቱ ላይ ምርጫ ቦርድን የማቋቋም ሙሉ ስልጣን የተሰጠው የፌደራል መንግስት ነው። ስለዚህ ከዚህ ህገ መንግስት በተጻፈው ራሳቸው ናቸው ያዘጋጁት። ምን ያህል አብዛኛው ማህበረሰብ ነውበታል ሌላ ራሱን ይቻለ ጥያቄ ነው። ራሳቸው ባዘጋጁት ህገ መንግስት ራሳቸው ባጸደቁት እድሜ ልካቸውን በሚያወሩት የህገ መንግስት የበላይነት ከበር ለህገ መንግስቱ መስዋዕትነት ከፍለናል የሚለው አካል ይህንን ህገ መንግስት የማክበር ግዴታ አለበት። ይህንን ህገ መንግስት ያላከበረ እንደሆነ ግን የፌደራሉ መንግስት አስፈላጊ የሆነውን ኃይል ተጠቅሞ ህጉ ስለሚፈቅድ ማለት ነው። ምክንያቱም ይህ ህገ መንግስታዊ ነው። ህገ መንግስቱና የሀገሪቱን ሉዓላዊነት አደጋ ላይ የሚጥል ተግባር ነው ማለት ነው። ምክንያቱም አንድ ክልል በራሱ ጊዜ ስልጣን ምርጫ አደርጋለሁ ካለ ነገም የኦሮሚያ ክልል እኔም ምርጫ አደርጋለሁ ይላል። ሀረሪም እንደዚያው፣ ቤኒሻንጉልም እንደዚያው፣ አፋርም፣ ጋምቤላም ሁሉም 9ኙም 10ኙም ክልሎች ምን ሊያደርጉ ነው? አይ እኔ በራሴ ምርጫ አደርጋለሁ ከተባለ ሀገር የምትባለው ኢትዮጵያ የምትባለው ሀገር አትኖርም ማለት ነው። የሉዓላዊነት ጽንሰ ሐሳብ እዚህ ጋር ከሰመ ወደቀ ማለት ነው። እንደዚህ አይነት ተመሳሳይ ነገሮች እንዳይመጡ ከወዲሁ ደግሞ የፌደራል መንግስት አስፈላጊ የሆነውን ኃይል ተጠቅሞ ይህንን የህገ መንግስታዊ በእነሱን አገላለጽ ልጠቀመው ይህንን ከህገ መንግስቱ ተጻራሪ የሆነን ተግባር ለመከላከል አስፈላጊ የሆነውን ኃይል ለመጠቀም መብት አለው ማለት ነው። ከሰሞኑ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኪሪያ ኢብራሂም በፍቃዳቸው ስልጣናቸውን መልቀቃቸውን ወደ ክልሉ ተጉዘው በትግራይ ቴሌቪዥን ላይ መግለጫ ሰጥተው ነበር እና በመግለጫቸው የጠቀሱት ነገር ምንድን ነው? ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፍቃደኛ ስላልሆንኩኝ ነው ስራዬን በገዛ ፈቃዴ ያቆምኩት ሲሉ ተናግረዋል። እና ህገ መንግስትን ከሚጥስ ብለው በፌደራል መንግስቱ ላይ ያሉትን ወይም አሁን የለውጥ ኃይል የተባሉትን ሲሉ እሳቸው ከለቀቁ ከቀናት በኋላ ያው የክልሉም የምክር ቤቱ አባልም ተመራጭም ስለሆኑ ማለት ነው ምርጫ አካሂዳለው የሚለው ውሳኔ ሲመጣ ምን አይነት አንድምታ አለው በህግ እይታ? አዎ ከዚህ ነጥብ ጋር በተያያዘ መጀመሪያ ህገ መንግስቱን በየቀኑ ሲጥስ ከነበረ መንግስትና መንግስታዊ አካል ጋር አብሬ ለመስራት ህሊና አይፈቅድም የሚል ነገር ነው ያነሱትና እስቲ ህገ መንግስቱ አሁን እሳቸውን እንደውም በዚህ አጋጣሚ ጥያቄን ጠይቃቸው ህገ መንግስቱ ከመጅ ጀምሮ ነበር ሲጣስ ነበር ይሄንን መጀመሪያ ይመልሱ። ከዛ እሳቸው ይህ ህገ መንግስት ሲጣስ ለምሳሌ በዚህ በቅርብ ጊዜ በዚህ 2-3 ቀን ጊዜ ውስጥ ነው ስልጣናቸውን ይለቀቁት። በዚህ ጊዜ ውስጥ ደግሞ እሳቸው የነበረባቸውን ኃላፊነት ህገ መንግስቱ እንዳይጣስ ምን አድርገዋል? ምክንያቱም በሀገሪቱ ውስጥ ከፍተኛውን የሆነ የስልጣን እርከን ላይ የነበሩ ሰው ናቸው እሳቸው። ስለዚህ በዚህ ጊዜ ላይ መጀመሪያ ከመስ ጀምሮ ነበር ህገ መንግስቱ ሲጣስ የነበረው? ባለፉት 2 አመታት ነው ወይስ ባለፉት 10 አመታት ነው ወይስ ባለፉት ረጅም አመታት ነው? ይሄን መጀመሪያ ምላሽ ያስፈልጋል። እሳቸው ከመስ ጀምሮ ነው ህገ መንግስቱ ሲጣስ የነበረው የሚለው ነገር መልስ ያስፈልጋል። ሁለተኛ ደግሞ እሳቸው ምን ሲሰሩ ነበር? የማንን ጎፈሬ ሲያበጥሩ ነበር? በዚህ ጊዜ ውስጥ ህገ መንግስት እየተጣሰ ነው ካሉ ህገ መንግስቱ ስለመጣሱ ለህዝቡ አቤት ማለት ነበረባቸው። ምክንያቱም በየመድረኩ እናያቸው ነበር መንግስትን ሲያሞግሱና በል ይበል ደግ ነው ያለ ከማሞገስ በዘለለ የተለየ ሲቃውሙ ያየነው ነገር የለም። ለተቃውሞ ከሆነ ድንገት ማከላይ ስብሰባቸው ላይ ሲሄዱ ተቃውሞ እንደሆነ አናውቅም። በህዝብ ፊት ግን ቅዱስ ጨዋ መልካም የሆነ መሪ እንዳለን ነው ሲነገረንና ሲደሰኮርልን የነበር ነው። ከመሪ በዘለለ የትኛው ህገ መንግስታዊ ፓርት ነው የተጣሰው? የዛሬ የትላንት የተነሳቸው የምርጫ ጉዳይ ነች ህገ መንግስቱን መጣ እየተጣሰ ነው ሊባል የተቻለው? ሰባዊ መብታችንን ሲገረሰስ የት ነበሩ እሳቸው? የዜጎቻችን በየቀኑ ሰባዊ መብታችን ስንዋረድ የት ነበሩ? ከጅብ ጋር ዜጎች አብረው ሲኖሩ የት ነበሩ እሳቸው? አፌዴሬሽን ምክር ቤት አፈጉባኤ አልነበሩ እንዴ? የብሔር ብሔረሰቦች ተወካይ ፕሬዚዳንትና አፈጉባኤ አልነበሩ እንዴ? የት ነበሩ ይሄ ሁሉ ሲፈጸም? ዜጎች ኮዳ ሲንጠለጠል ብለቶቻቸው ላይ ኮዳ ሲንጠለጠል የት ነበሩ እሳቸው? ምናልባት የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ከተመረጡ እንግዲህ ባለፈው ሚያዝያ ወር 2010 ላይ ይመስለኛል ወደ ስልጣን የመጡትና ከለውጡ የለውጥ ኃይል ከተባለው ጋር ነው የመጡት። ይሄ የኮዳውና መሰል ነገር ይመስለኛል ከለውጡ በፊት
ያለ ሲነገር የሰማነው ምናልባት በዚህ ሁለት አመታት ውስጥ የሆኑ ሰባዊ መብት ጥሰቶች በጣም ብዙ ነበሩ። ሰው ተዘግዘቆ የተገደለበት በጣም ነውር የሆኑ ነገሮች በሀገራችን የተፈጸሙበት ወቅትንም ማንሳት አይ እሳቸውን ከፌዴሬሽን ምክር ቤት አፈጉባኤነታቸው ጋር ብቻ እኮ አይደለም ማነሳው። ማዕከላዊ ኮሚቴ ኃላፊ ነበሩ እኮ። ትላልቅ ኃላፊነትና ስልጣን ላይ የነበሩ ሰው ናቸው እኮ። ዛሬ ላይ ስልጣን ትላንትና ዶክተር አብይ ወይንም ቀድሞ የነበረው አሁን ብልጽግና ብለን የምንጠራው አካል ዝም ብሎ መርጧቸው አምጥቶ አይደለም ስልጣን የሰጣቸው። ከዚህ ቀደም የሆነ ኃላፊነት ላይ የነበሩ ሰዎች ናቸው። በዛ ጊዜ ምን ፈጽመዋል እኮ? አሁንስ በየቀኑ ከዚህ በኋላ ቤተክርስቲያን ስትቃጠል አባቶች ሲታረዱ ወጣቶች በየሜዳው ላይ ተዘቅዝቀው ሲገደሉ በየቦታው ላይ ህፃናት ሲደፈሩ እናቶች ክብራቸው ሲዋረድ ይሄ ሁሉ ሰባዊ መብት ጥሰት አይደለም ወይ? የዚህን ጊዜ ምን አይነት አቋም ያዙ? ስለዚህ ምርጫ ስልጣን ላይ ብቻ ስልጣን የስልጣን ጊዜ ማቆያ ላይ ብቻ ህገ መንግስታ የሚሆን ከሆነ እንግዲህ ፍርዱ ለህዝብ ነው መተው። ስልጣን ላይ ብቻ ከሆነ ሰባዊ መብትና ዲሞክራሲያዊ መብት ሲጣስ ግን ህገ መንግስት አልተጣሰም ብሎ ሐሳብ ማንሳት እኔ ከጤናማ አመለካከት ወይም ጭንቅላት ካለው ሰው ለዚያውም ሀገርን ሲመራ የቆየ ሀገርና ህዝብን ሲመራ ስንት ሚሊየን ጨዋ ኢትዮጵያውያንን ሲመራ ከነበረ ሰው እንደዚህ አይነት የተዋረደ አመለካከት መስማት ያስደነግጣል። በእነዚህ አይነት ሰዎች ነበር እንዴ ስንመራ የነበረው የሚለውንም ነገር እንድናየም ያሳስበናል ማለት ነው። እንደውም ከዚህ በኋላ የምንመርጣቸው መሪዎቻችን ምን አይነት ስብዕና ያላቸው መሆን እንዳለባቸው ለእያንዳንዳችን የቤት ስራ ነው እየሰጠን ያለው። ከሰባዊ መብት አያያዝና ከዲሞክራሲያዊ መብት አያያዝ ከስልጣን ጊዜ ማራዘም ይልቅ ስለ ሰባዊና ዲሞክራሲያዊ መብት አያያዝ ምን አይነት ሜንታሊቲን ያለው ብለን ለክተን እነዚያን ሰዎች ወደ ስልጣን ነው ማምጣት ያለብን። ስለ ስልጣን ጊዜ የሚጨነቁ ሳይሆን ስለ ምርጫ ጊዜ የሚጨነቁ ሳይሆን ስለ ሰባዊነት ስለ ዲሞክራሲያዊ መብቶች የሚጨነቁ ሰዎችን ወደፊት አወዳድረን የምንመርጣቸው ሰዎችን ማግኘት ያለብን ይመስለኛል። ቀጣዩ ምርጫ እቺ ጊዜ እንደውም የበለጠ ማንን ነው የምንመርጠው የምንለውን ነገር በደንብ እንድናሰላስል ጊዜና እድል የሚሰጠን ይመስለኛል። ወደ ትግራይ ስንመለስ አሁን ከፌደራል መንግስቱም ከምንም ባለፈ የትግራይ ህዝብ በዚህ ተጎጂ የሚሆንበት ወይም ቢጠቀምበት ነገር አለ? ከፓርቲ ከፖለቲካ ወጥተን ህዝቡ ጋር ብንመጣ ከፖለቲካው ሳንወጣ አንድ ሐሳብ ልስጥ። ይሄ አካል ምርጫ አከናወነ እንበል፣ በቀጣሚን በተዘዋዋሪ በህጋዊም ወይም በህገወጥ መልኩ ምርጫ አከናወነ እንበል፣ የፌደራል መንግስት ግን ምርጫ አላከናወነ፣ ፌደራል መንግስት ላይ መቀመጫ ይኖረዋል ማለት ነው ይሄ ሰው ይሄ አካል በምንስ አይነት አግባብ? ምክንያቱም እቺ ሉዓላዊ ሀገር ነች፣ እንደ ሀገር የፌደራል ራሱን የቻለ መዋቅር አለው። ስለዚህ የክልል ተመራጮች ፌደራል ላይ የራሳቸው የሆነ የፓርላማ መቀመጫ ወንበር ያገኛሉ። ከሀገራዊ ምርጫ ባፈነገጠ መልኩ ክልላዊ ምርጫ አድርጎ የፌደራል ተመራጮችን ወደ ምርጫ ማዕከል ያመጣል ማለት ነው? ራሱን የቻለ ሌላ ጥያቄ ነው የሚሆንብን ማለት ነው። እና ይህንንስ እንዴት አስባል? ክልላዊ ምርጫ ብቻ ነው ለማድረግ ያሰቡት? ክልላዊ ምርጫም ለማድረግ የግድ የብሔራዊ ምርጫ ቦርድን ይሁንታ ማግኘት አለበት። ብሔራዊ ምርጫ ቦርድ ደግሞ ይህንን ማድረግ አልችልም ብሎ በይፋ በፓርላማ ደረጃ ጊዜው እንዲራዘም ተደርጓል። ሀሳቡም ቀርቦ ህገ መንግስት ጉዳዮች አጣሪ ኮሚቴም በጉዳዩ ላይ ሀሳብ ሰጥቶ የህዝብ ይሁንታ እኔ በህይወቴ ለመጀመሪያ ጊዜ ነው የሊዝ አዋጁ እንኳን ሲወጣ እያንዳንዳችን የግለሰብ ህይወታችን የሚነካው የሊዝ አዋጅ ራሱ በጓሮ በኩል ነው ተዘጋጅቶ መጥቶ ጸደቀ ተብሎ በህይወታችን ላይ ተጽዕኖ ሲያመጣ የቆየው። ነገር ግን ይህንን የመሰለ ህዝብ እንዲያውቀው በተደጋጋሚ ምሁራንም ሀሳብ ሰጥተውበት ቀድሞ የህገ መንግስቱ አርቃቂ ኮሚቴ የነበረውም አካል ሀሳብ ሰጥቶበት ህዝቡም ስሜቱን እንዲያንጸባርቅ ተደርጎ መጨረሻ ላይ ለዚህ ህገ መንግስታዊ ትርጉም የተሰጠበት አግባብ ለእኔ እንደ ህግ ባለሙያ መልካም ጎን ነው፣ መልካም ጅማሮ ነው። በዚህ ሊቀጥል ይገባል። ይህም ብቻ ሳይሆን ሌሎች ጥቃቅን ህጎችም ሲወጡ ህዝቡ ዘራይቱ ሴይንግ ሊኖረው ይገባል። የመሰማት መብት አለው። ያንን የመሰማት መብቱን መሰረት አድርጎ የትኛውም ህግ ሲወጣ በዚህ አግባብ መሄድ አለበት ነው። ወደ ህዝቡ ግን ስንመጣ ኦልሞስት አስቸኳይ ጊዜ አዋጅ አለ። አስቸኳይ ጊዜ አዋጁ ከአራት ሰው በላይ መሰብሰብ አይችልም ብሎ ከልክሏል። ምርጫ ለማከናወን ደግሞ የትግራይ ክልል ህዝብ ቁጥሩ ከስድስት ሚሊዮን በላይ ነው ብለን እንኳ ብናስብ ከዚህ ውስጥ
ለምርጫ ሁሉም ሰው አብዛኛው ሰው ወጣ ከግማሽ በላይ ወይም ግማሽ ያህል ወጣ እንኳን ብንል ህግን እየጣሰ ነው ማለት ነው። ስለዚህ ህግ መንግስት በዚህ ጊዜ ይሄ ግልጽ ክፍተት ስላለ ግልጽ የሆነ የህግ ጥሰት ስላለ ይህንን ምን ማድረግ ይችላል ማለት አስፈላጊውን ኃይል ሊጠቀም ይችላል። በዚህ ጊዜ በፖለቲካ ፍላጎት በፖለቲከኞች ፍላጎት ምክንያት ህዝቡ ግን አላስፈላጊ ዋጋ ሊከፍል ነው። አላስፈላጊ ዋጋ ሊከፍል ነው። ሞት ሊመጣ ይችላል። እስራት ሊመጣ ይችላል። ያካል ጉዳት ሊመጣ ይችላል። ይሄ ሁሉ ነገር ግን የሚሆነው በስልጣን ጥመኞች ምክንያት ህግን አስከብራለሁ ብሎ የሚያስበው የፌደራል መንግስት ስልጣንን ፈልጋለሁ በራሴ አግባብ ደግሞ አስኬዳለሁ የሚለው የክልል መንግስት በዚህ መሃል ላይ ሁለቱ ዝሆኖች በሚጋጩበት ጊዜ ዝቅ ያለው ነገሮችን በብልሃት ልለፍ ብሎ ዝቅ ያለው ህዝብ ነው የሚረገጠውና የሚጎዳው። ይሄ ኮምፕሊትሊ ለሞራልም ተቃራኒ ነው ለህግም ተቃራኒ ነው። ስለዚህ ለኔ ህዝቡ በዚህ ሂደት ላይ መብቱን ማስከበር አለበት እውነት ነው። ነገር ግን መብቱን ሲያስከብር ሌሎች እህት ወንድሞቹ ሌሎች እህት ክልሎች ሌሎች ወገኖቹ ምን አሉ? የትግራይ ክልል ከሌሎች ክልል የሚለይ የተለየ ፍጡር አይደለም። በሰውነት ሁላችንም እኩል ነን። ስለዚህ ነገ የሚኖረው ከኔና ካንቺ ጋር ነው፣ ኮሮሞ ጋር ነው ነገ የሚኖረው፣ ነገ ከአማራ ጋር ነው የሚኖረው፣ ከወንድሞቹና ከእህቶቹ ጋር፣ ነገ ከደቡብ ከቤኒሻንጉል ከአፋር ከጋምቤላ ከሐረሪ ከሁላችንም ጋር ነው የሚኖረው። ስለዚህ ለብቻው ተገንጥሎ ግን ይሄንን አካሄድ ቢሄድ ራሱን የገነጠለ ተደርጎ ነው በእኛ ማህበረሰብ የሚቀረጸው። ነገ ለመኖርም አብሮ ለመኖር ተሳስቦ ለመኖር የጋራ ተግዳሮት የጋራ ህይወታችን ላይ ማነቆ ጥሎ ነው የሚያልፈው። እንድናባላ ምክንያት ነው የሚሆነው። ስለዚህ እኔ በርግጠኝነት የትግራይ ክልል ህዝብ በጣም አስተዋይ በጣም የሰከኑ በጣም ሃይማኖተኞች እንደሆኑ ነው ማምነው ማውቀው። ይሄ ምስኪን ማህበረሰብ ግን ለፖለቲከኞች ጥማት ብሎ ራሱን ይገብራል ብዬም አላስብም። ስለዚህ ሌሎች ወንድምህቶቹ ምን አስበዋል ምን በለዋል የሚለውን ተመልክቶ ትክክለኛው ውሳኔ ወሰናል ብዬ አስባለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።